ተማሪዎች እንዴት ናችሁ? ያለፈው ቪዲዮ ላይ ስለ ፖሊጎኖች ተነጋግረን ነበር። ፖሊጎኖች እንደ ማንኛውም ጠፍጣፋ ቅርጾች ሆነው ነገር ግን ጠፍጣፋ ብቻ ሳይሆን ዝግ መሆን አለባቸው እና በቀጥ ያሉ መስመሮች የተሰሩ መሆን እንዳለባቸው ተነጋግረን ነበር። ኳድሪላተራልም ስንማር ይህንን ሀሳብ አይተን ነበረ። ስለ ኮንኬቭ እና ኮንቬክስ ግን ለኳድሪላተራሎች ወይም ለጎና አራቶች ብቻ ሳይሆን ለማንኛውም ፖሊጎን ጎና አራቶችን ጨምሮ ይህ ኮንኬቭ እና ኮንቬክስ የሚባል ሀሳብ ይኖራል ማለት ነው። አሁን እንደገና እንከለስ ኮንኬቭ እና ኮንቬክስ ምን ማለት እንደሆነ ያለፈው ጊዜ አይታችሁ ልብ ብላችሁ ከሆነ እንዲህ ያዘለን በዬ ኬቭ ማለት በእንግሊዘኛ ማለት ነው። ይሄ ኬቭ በእንግሊዘኛ ዋሻ ማለት እንደሆነ ተነጋግረን ነበር እና በፖሊጎኖች ወይም እንደዚህ አይነት ቅርጾች ላይ እንደ ዋሻ ስርጉድ ያለው ቅርጽ አያችሁ እዚህ ጋር እንደዚህ ይሄ ኮከብም ቢሆን ፖሊጎን ነው እና ስርጉድ ያለ ቅርጽ ቢኖር አላችሁ እንደዚህ እንደ ዋሻ ወደ ውስጥ የገባ እንደማለት ነው ሲኖር ይህ ኮንኬቭ ቅርጽ ይባላል። አሁን እነዚህ መታያቸው አራቱ ቅርጾች የተለያዩ ጎኖችን ቢኖሯቸው አሁን ለምሳሌ ባለ አራት ጎን ነው ይሄ ባለ 1 2 3 4 5 6 7 8 9 10 11 ጎን ነው ባለ 11 ጎን ነው ግን እንደ ዋሻ የመሰለ ወይም ኬቭ ኮንኬቭ ደዋሻ ስርጉድ ያሉ ቦታዎች አሉ እና እንደዚህ አይነት ፖሊጎን ኮንኬቭ ፖሊጎን ይባላል። በተቃራኒው ደግሞ ኮንቬክስ ፖሊጎኖች እንደዚህ አይነት ስርጉድ ያሉ ቦታዎች የሉትም። ስለዚህ ኮንኬቭ ፖሊጎኖች ከኮንኬቭ ኮንቬክስ ማለት ነው ኮንቬክስ ፖሊጎኖች ከኮንኬቭ በተለየ መልኩ ስርጉድ ያሉ እንደ ዋሻ የመሰሉ ጎድጎድ ያሉ ቦታዎች የሏቸውም ማለት ነው። ይህ እንግዲህ በደፈናው ሂሳባዊ ባልሆነ ቁጥር ሂሳባዊ ባልሆነ ንግግር ለመናገር ነው የሚጠቅመን። ነገር ግን በሂሳባዊ አነጋገር ኮንኬቭ ምን ማለት ነው መሰላችሁ? ቢያንስ አንድ አንግል ከ180 በላይ የሆነ ማለት ነው። ቢያንስ አንድ አንግል ከ180 በላይ ከ180 ዲግሪ ማለት ነው። ከ180 ዲግሪ በላይ ያለው ማለት ነው። የ180 ዲግሪ እንግዲህ ጠፍጣፋ ነገር ሲሆን ለምሳሌ ጠፍጣፋ መስመር ሲሆን እንደዚህ አይነት 180 ዲግሪ ነው የሚሆነው። ከጠፍጣፋ እንደገና እንግዲህ እንደዚህ ቢሆን ማለት ነው እና ከጠፍጣፋ መስመር በላይ የሆነ አንግል ያው ከ180 ዲግሪ በላይ ነው ማለት ነው። ከ180 ዲግሪ በላይ ነው ማለት ነው። ስለዚህ አሁን ኮንኬቭ ተብሎ ለመጠራት ቢያንስ አንድ አንግል ከ180 ዲግሪ በላይ መሆን አለበት። ለምሳሌ ከ180 ዲግሪ በላይ ያለ አንግል ይሄ ነው። አያችሁ እንግዲህኛ እንትን ምንድነው ክብ 360 ዲግሪ ያለው ብለናል ነበር። አያችሁ ይህ አንግል 360 ሊሆን ምንም አልቀረውም ትንሽ ነው የቀረው። ስለዚህ ከ180 ዲግሪ በላይ ነው። አያችሁ እዚህ ጋር የአንግሏን እዚህ ጋር ለላ አንግሏን እንዲሆን በየሳልኩት መስመር ላይ ወይም የሳልኩት በስክሪፕቶ ትሬስ ያደረኩት ቦታ ላይ ማለት ነው። ይሄኛው ከ180 ዲግሪ በላይ ያለ አንግል ነው እና በለዛም ነው ይሄኛውም ከ180 ይሄኛው እንደውም ቢያንስ አንድ ነው ኮንኬቭ ለመሆን ቢያንስ አንድ ከ180 ዲግሪ በላይ ያለ አንግል ነው የተባለው። ግን እኛ ብዙ አግኝተናል ማለት ነው። ሶስት አትሊስት ሶስት እንግዲህ ሌሎቹንም ባናይ ችግር የለውም ቢያንስ ሶስት ማለት ነው። እና ይሄኛውንም ብናይ ከ180 ዲግሪ በላይ አንድ አንግል አለው። አያችሁ ይሄ አንግል ከ180 በላይ ነው። ከ180 ዲግሪ በላይ ነው። በላይ ይበልጣል የሚለውን ሂሳባዊ ምልክት እዚህ ጋር አደረኩለት። እዚህ ጋር እዚህ ላይም ብታዩ ይሄኛው ከ180 ዲግሪ በላይ ነው። ይሄኛው ላይም ብታዩ እነዚህ ከ180 ዲግሪ በላይ ናቸው። ያቹ ክብ ሊሆኑ 360 ሊደርሱ እንደውም ያቃጣቸዋል።
በተቃራኒው ደግሞ ኮንቬክስ የምንለው ፖሊጎን ብዙ ጊዜ ስለ ኮንቬክስ እናወራለን በሂሳብ ጥያቄዎቻችን ላይ እነሱ ላይ ደግሞ ኮንቬክስ ላይ ደግሞ ሁሉም አንግሎች ከ180 በታች ናቸው ስለዚህ ይሄ እንግዲህ አንድ ፖሊጎን ኮንቬክስ የሆነ ፖሊጎን ነው ይሄኛው 90 ዲግሪ እንደሚሆን ያው ጎነ አራት ሬክታንግል እንደሆነ በማሰብ ያው በስዕሉ መሰረት እነዚህ 90 ዲግሪ ናቸው እንግዲህ በህጉ መሰረት ማለት ነው እነዚህ ባናውቅም አንግሎቻቸው ትንሽ ምን እንደሆኑ ባናውቅ ከ180 እንደሚያንሱ መረዳት እንችላለን ምክንያቱም እንደነዚህ ትልቅ አንግሎች አይደሉም ያሉት አነስ ያነስ ያሉ ናቸው እነዚህ አንግሎች ማለት ነው ለምሳሌ ይሄኛው ለምሳሌ ይሄኛው እና በቀላሉ ያው ኮንኬቭ እና ኮንቬክስ እንደዚህ ተብለው ሊለያዩ ይችላሉ ማለት ነው ተማሪዎች ስለ ኮንቬክስ ፖሊጎኖች ከተነጋገርን አይቀር ዳያጎናል ስለሚለው ሐሳብ ትንሽ ማውራት ይኖርብናል በእንግሊዘኛ ዳያጎናል ያው እዚህ ጋር አነባቡን እዚህ ጋር ጽፌዋለሁ ዳያጎናል it's a line segment which connects two non-consecutive vertices ይለናል non-consecutive ማለት ምን ማለት ነው consecutive ማለት ተከታታይ ማለት ነው ለምሳሌ 2 እና 3 consecutive ቁጥሮች ናቸው ስለዚህ non-consecutive ስንል ተከታታይ ያልሆኑ እንደማለት ነው ያው non አፍራሽ ስለሆነ እና ይህ ዳያጎናል የሚለው መስመር የሚያገናኘው connect የሚያገናኘው ሁለት ተከታታይ ያልሆኑ መነሻ ነጥቦችን ነው vertices ማለት መነሻ ነጥቦች ማለት ነው መነሻ ነጥብ አንድ ከሆነ vertex ነው የሚባለው ተባብለን ነበር እንግዲህ አሁን ወደ አማርኛው ስንመጣ ዳያጎናል ማለት ሁለት ተከታታይ ያልሆኑ መነሻ ነጥቦችን የሚያገናኝ መስመር ነው አሁን ብዙ ጊዜ ይሄንን የምንነጋገረው ስለ convex polygonዎች በመናወራ ሰዓት ነው ሲ እስቲ አሁን ይሄንን መነሻ ነጥብ ወይም vertex እኒ የዚህ ከዚህ vertex ተነስተን ዳያጎናል መስራት እንችላለን አይደለ ነገር ግን ዳያጎናል ለመስራት ወይም ከሌላ vertex ጋር ወይም ከሌላ መነሻ ነጥብ ጋር ለማገናኘት አጠገብ ለአጠገብ መሆን የለባቸውም ስለዚህ ይሄ vertex እና ይሄ vertex ወይም ይሄ መነሻ ነጥብ እና ይሄ መነሻ ነጥብ እሱን እነሱን ካያያዝን ያው ጎን ወይም ሳይድ ነው የሚሆነው ይሄኛው ማለት ነው እንጂ አጠገብ ለአጠገብ ያልሆኑ ወይም ተከታታይ ያልሆኑ ቨርቴክሶችን ወይም መነሻ ነጥቦችን ነው ማገናኘት ያለብን ስለዚህ ይሄና ይሄ ተከታታይ ናቸው አጠገብ ለአጠገብ ናቸው ይሄና ይሄ አጠገብ ለአጠገብ ናቸው ተከታታይ ናቸው ስለዚህ እኛ ተቃራኒው ነው ከዚህ ተነስተን እዚህ ጋር የሚያገናኘው ይሷን መስመር ነው ዳያጎናል ብለን መጥራት የምንችለው በኮንቬክስ ፖሊጎን ጊዜ ማለት ነው እንግዲህ እሷን ሁለቱን ላገናኝ ብል ያው እጄ በጣም ቀጭን ስለሆነች እጄ እንትን ይልብኛል ቀጥ ያለ መስመር ነው ብላችሁ አስቡት እንዲህ ያለ ቀጥ ያለ መስመር ነው ብላችሁ አስቡት ስለዚህ ይሄ ዳያጎናል ሆነ ማለት ነው እንደገባችሁ ተስፋ አደርጋለሁኝ ያው ዳያጎናል ስል ምን ማለት እንደሆነ እዚህ ላይም ብንመጣ ተከታታይ ያልሆኑ መስመሮችን ለማገናኘት ብንፈልግ ይሄኛው እንግዲህ ሳጠፋው እንትን አለ እንጂ ይሄኛው አንድ vertex እዚህ ጋር አለ አንድ vertex እዚህ ጋር አለ ለምሳሌ ከዚህችኛው vertex ከዚህችኛው መነሻ ነጥብ ተነስቼ ዳያጎናል ሰራለሁ ብል አጠገቧ ካለችው ጋር አይደለም ማገናኛት እቺኛውን ከዚህች ጋር ወይም እቺኛውን ከዚህች ጋር አይደለም ማገናኛት ከዚህች ጋር ከአጠገቧ ካልሆኑ መነሻ ነጥቦች ጋር ነው ማገናኛት እቺ ነጥብ ዳያጎናል ለመስራት ስለዚህ እቺኛውን ለምሳሌ ከዚህኛዋ ጋር ላገናኛት እችላለሁ በሰማያዊ አድርጌ ለምሳሌ እችኛዋን ከዚህች ጋር ባገናኛት አንድ ዳያጎናል ይሆንልኛል ያው ቀጥ ያለ መስመር ይሄም ሌላ ዳያጎናል ይሆንልኛል ቀጥ ያለ መስመር ነው መሆን ያለበት ይሄኛውም ዳያጎናል ይሆንልኛል ይሄኛውም ዳያጎናል ይሆንልኛል ስለዚህ አሁን ለምሳሌ ይህ ፖሊጎን 1 2 3 4 ዳያጎናሎች አሉት ከዚህ ብቻ የተነሳ
ከዚህ ደግሞ ተነስቶ ሌሎች ዳያጎናሎች ሊኖሩት ይችላሉ። ይሄና ይሄ አይደለ? አጠገብ ላጠገብ ያሉትን አላገናኝም። አጠገብ አጠገብ ላጠገብ ያልሆኑትን ነው ማገናኘው። ይሄና ይሄ፣ ይሄና ይሄ፣ ይሄና ይሄ ከእያንዳንዱ መነሻ ነጥብ አራት አራት ይገኛል። ስለዚህ አሁን አንድ ፖሊጎን ስንት ዳያጎናሎች አሉት ብዬ ብጠራ፣ አሁን እኔ ሰርቻቸውም አልጨረስኩም። ከዚህም የሚነሱ አራት አሉ፣ ከዚህም የሚነሱ አራት አሉ፣ ከዚህም የሚነሱ፣ ከዚህም የሚነሱ፣ ከዚህም የሚነሱ። ስለዚህ ስንት ዳያጎናሎች አሉ ተብለን ልንጠየቅ እንችላለን። አንድ ፖሊጎን ስንት ዳያጎናሎች አሉ ተብለን ብንጠየቅ የሆነ የምንጠቀምበት ፎርሙላ ይኖራል። አሁን እሱን ፎርሙላ እናያለን። እንግዲህ የሚረዳን ፎርሙላ ይሄ ነው። የዳያጎናሎች ቁጥር እኩል ይሆናል ኤን ሲባዛ ኤን ሲቀነስ 3 ሲካፈል ለሁለት። ኤን ምንድን ነው? የጎኖቹ ብዛት ነው። የጎኖቹ ብዛት ወይም ደግሞ number of sides. ስለዚህ የዳያጎናሎቹ ቁጥር ስንት ነው ለሚለው ጥያቄ ማወቅ የሚገባን ምንድን ነው? የጎኖቹ ብዛት ነው ኤን። ለምሳሌ ይሄ ጎነ አራት ነው አይደለ? ጎነ አራት የሆነ ፖሊጎን ስንት ዳያጎናሎች አሉ ቢባል በመጀመሪያ ስንት ጎኖች አሉ የሚለውን ጥያቄ መመለስ አለብን። ምክንያቱም እቺ ኤን የጎኖች ብዛት ስለሆነች፣ ስለዚህ አሁን ጎነ አራት ነው ወይም ኳድሪላተራል ነው። ስንት ዳያጎናሎች አሉት ወይም ስንት what is the number of diagonals ብንባል ኤን አራት እንደሆነ እናውቃለን። ምክንያቱም ኳድሪላተራል ወይም ጎነ አራት ነው። ስለዚህ አራት ሲቀነስ 3 ሲካፈል ለሁለት ማድረግ እንችላለን። ይሄ ማለት ዳያጎናሎቹ ነው። ዲ ልበለው። አራት ሲቀነስ 3 አንድ ነው። አራት ጊዜ አንድ ሲካፈል ለሁለት ይሆናል። ይሄም አራት ሲካፈል ለሁለት አራት ሲካፈል ለሁለት ሁለት ነው። ስለዚህ ሁለት ዳያጎናሎች ነው ያሉት ማለት ነው። እስቲ ይሄንን እናረጋግጠው። በእርግጥ ሁለት ዳያጎናሎች ነው ያሉት? እስቲ ከዚህ ተነስተን ወደዚህ መሳል አንችልም፣ ምክንያቱም ኮንሴኪቲቭ ወይም አጠገብ አጠገብ ያሉ መነሻ ነጥቦች ወይም ቨርቴክሶች ናቸው። ከዚህ ተነስቼ እዚህ ጋር መሄድ አልችልም። ምርጫዬ ከዚች ወደዚች መሄድ ብቻ ነው። ስለዚህ በቀይ ላድርገው። ከዚህ ወደዚህ። እሺ፣ አንድ ዳያጎናል አገኘው። እኛ ግን ፎርሙላችን ያለን ሁለት እንደሆኑ ነው። ከዛ ደግሞ ከዚህ ተነስቼ ሌላ የምወስደው የለም። ሌላ ከዚህ የሚሳል ዳያጎናል የለም። ከዚህስ? ከዚህ ወደዚህ መሳል አልችልም። ከዚህም ወደዚህ መሳል አልችልም። ምርጫዬ ከዚህ ወደዚህ ብቻ መሄድ ነው። ስለዚህ ይህንን ወደዚህ አድርጌ፣ ያው ቀጥ ያለ መስመር ነው ብላችሁ አስቡት በሀሳባችሁ። ይሄ ሁለተኛው ዳያጎናል ነው ማለት ነው። ከዚህ ተነስቼስ ከዚህኛው ቨርቴክስ ተነስቼስ ቢሆን ከዚህኛው ቨርቴክስ ተነስቼ ቢሆን ደግሞ ወደዚህ መሄድ አልችልም፣ ወደዚህ መሄድ አልችልም። ለምን? አጠገብ ለአጠገብ ናቸው ዳያጎናሎች። አጠገብ ተከታታይ ያልሆኑ ነው መነሻ ነጥቦችን ማገናኘት ያለበት። ስለዚህ ከዚህም ወደዚህ መሄድ አልችልም፣ ወደዚህ መሄድ አልችልም። መሄድ የምችለው ወደዚህ ነው፣ ግን ይሄ ቅድም የሳልኩት ስለሆነ እንደገና አልስለውም። ከዚህስ ብነሳ ወደዚህ መሄድ አልችልም፣ ወደዚህ መሄድ አልችልም። ምርጫ ያለኝ ወደዚህ መሄድ ብቻ ነው። ስለዚህ ይሄ ደግሞ በፊት የተሳለበት ስለሆነ በቃ ሁለት ዳያጎናሎች ብቻ ነው ያሉ። ስለዚህ ፎርሙላው ልክ ነው ማለት ነው። በዚህ ስንት ጎኖች እንዳሉ የጎኖቹን ብዛት ኤንን አውቄ ፎርሙላው እስከትቼ ስንት ዳያጎናሎች እንዳሉ ማወቅ እችላለሁ። ስለዚህ አሁን ይሄ ጎነ አራት ይሄ ቀላል ነው፣ ይሄን ለመስራት ቀላል ነው። ግን በጣም ብዙ ጎኖች አሉት። አያችሁ፣ ይሄ ጎነ አምስት ነው። ይሄ ደግሞ ጎነ ስንት ነው? ይሄ ጎነ 1 2 3 4 5 6 7 ጎነ 7 ነው ይሄ ለምሳሌ። እና ከእያንዳንዱ አያችሁ፣ ይሄንን ራሱ ከሁለት መነሻ ነጥቦች ሰርቼ ራሱ ስንት ዳያጎናል አገኘው። ስለዚህ ከዚህም ገና ያልጨረስኳቸው ብዙ አሉ። ስለዚህ ጎኖቹ በበዙ ቁጥር ዳያጎናሉን ለማግኘት ይህ ፎርሙላ በጣም ጠቃሚ ይሆናል። ስለዚህ አሁን ለምሳሌ ጎነ አርባ የሆነ ፖሊጎን ስንት ዳያጎናሎች አሉ ብንባል ምን እናደርጋለን? ጎነ አርባ ስለሆነ በኤን ፋንታ አርባን ነው የምከተው አይደል? ስለዚህ አርባ ጊዜ አርባ ሲቀነስ ሶስት
ሲካፈል ለሁለት ያው በኤን ፋንታ 40 ን እየተካው ምክንያቱም ጎነ 40 የሆነ ፖሊጎን ስንት ዳያጎናልዎች አሉት ተብየን የተጠየቁት ስለዚህ 40 ሲቀነስ 3 ስንት ነው 37 ስለዚህ 40 ጊዜ 37 ሲካፈል ለሁለት ነው ማድረግ ያለብኝ ማለት ነው 40 ጊዜ 37 ስንት ነው 37 ጊዜ 4 ባደርግ እንኳን እዚች ጋር ስራ 37 ጊዜ 4 28 2 አለኝ 4 ጊዜ 3 12 12 ሲደመር 2 14 ከዛ 148 ነው አይደለ ግን እኔ ሲባዛ በ4 ነው ያደረኩት ይሄኛው ግን ሲባዛ በ40 ስለሚለኝ 0 እዚህ ጋር መጨመር ይኖርብኛል ስለዚህ 1480 ሲካፈል ለ2 ይሆናል ማለት ነው ስለዚህ ይሄ ማለት ምን ማለት ነው 14 ሲካፈል ለ2 7 8 ሲካፈል ለ2 4 ታርኪን ቆማገኝ 74 ይሆናል 0ን መርሳት የለብኝም 740 ይሆናል ማለት ነው አያችሁ ጎነ 40 የሆነ ፖሊጎን 740 ዳያጎናልዎች ይኖሩታል ማለት ነው ስለዚህ ይሄ ፎርሙላ ተቀመን ማለት ነው እንደዛ አይነት ጥያቄ ሲኖርብን